ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የሳባ ኢቲዩ ቤተሰቦች በሙሉ እንደምን አላችሁልኝ በያላችሁበት ሰላማችሁ በዚህ ትበልልኝ ዛሬም ከወደ ቤሩት ማረጃ ይዤ መጥቻለሁ በጣም ደስ ይላልኝ እጅግ በርካት ያሉ በዛ ያሉ ልጆች ናቸው የዛሬ ደግሞ ወደ ሀገራችሁ መግባት የሚችሉ እስከ ዛሬ መግባት ያልቻለ ወደ ሀገራቸው በብዙ ምክንያት ደግሞ ዝም ሰጣቸው ደግሞ ዝም ተሰጧቸው እጅግ ለብዙ ጊዜ ወደ ሀገራችሁ መግባት አቅቷቸው የተቃዩ የነበሩ እህት ወንድሞቻችን ሰላሳ ያህል ማለት ነው ወደ ሀገራቸው ይገባሉ ማለት ነው እጅግ በጣም ደስ ይላለኝ እነዚህ እህቶቻችን እንግዲህ ስማቸው ተመዝግበው ጉዳያቸው ተጨረሶላቸው በሙሉ ወደ ሀገራቸው ለመግባት የሚያስቡ ሰዎች ናቸው ነገር ግን ለሁለት ጊዜ ማስታወቂያ ወጧል ማለት ነው እነዚህ ልጆች በጊዜው በቦታው ተገኝተው ወደ ሀገራቸው ለመሄድ ያልተዘጋጁ ማለት ነው ስለዚህ ይህንን ለመጨረሻ ጊዜ የወጣ የማስታወቂያ ጠሪ ነው እና እንዳያልፋችሁ ደግሞ ይሄ ድል እንዳያመልጣችሁ አለበለዚያ አንዴ ከተዘጋ ወይም ደግሞ ጉዳያችሁን ከተውት እንደምትሰቃዩና ብዙ ነገር እንደሚገጥማችሁ እንዳትረሱ ስለዚህ በስንት መከራ ወደ ሀገራችሁ ለመግባት በተዘጋጀላችሁ ነገሮች ነገር ግን እናንተ በጊዜው ተገንታችሁ አስፈላጊውን ነገር አላሟላችሁ ማለት ነው ስለዚህ እንደሚከተለው ሰላሳ ልጆች አስማችሁን ዝርዝር እዚህ ጋር ተቀምጧልኝ ስለዚህ እኔም እንደሚከተለው ሰላሳ የምትሆኑ እህት ወንድሞቻችን ስማችሁን በዝርዝር እጠራለሁ ማለት ነው እና ሁላችሁም ተገንታችሁ ወይም ደግሞ ሁላችሁም ጉዳያችሁ ተይዞላችሁ እህት ወንድሞቼ ጊዜን ሳታሳልፉ ይሄን እድል ተጠቅማችሁ ወደ ሀገራችሁ እንድትገቡ ስል በታተና ጠይቃለሁ ማለት ነው ሁሉ መቼ እንደሚመዘገብ ማንኛውም ወይም ደግሞ መቼ ምዝገባ እንዳለ ነው ሁሉም እንደዚህ ገና ፈቀው ያለ ማለት ነው እናንተ ግን በጊዜው ተገኝታችሁ ጉዳያችሁን ብትጨረሱም ነገር ግን አሁንም ደግሞ የሚቀራችሁ ነገር እንዳሉና የመጨረሻ ይሄ ማስታወቂያ ጥሪ ነው ስለዚህ እንዲያልፋችሁ ለማለት ያህል ነው አንደኛ አበበች ኤፍሶን እንድሪስ ሁለተኛ መሰረት ግርማ ጊዜው ሶስተኛ አበቡ መብሬ መገርሳ አራተኛ ደሴ ሰርቤ ገላ አምስተኛ ብዙየው በቀደሳ ገብሩ ስድስተኛ ምትኪ አወል የሱፍ ሰባተኛ መሰረት ተፈራ ጉታ ስምንተኛ ሙና ኢስባህ መሐመድ ዘጠነኛ ድርሻ መኮንን እርገጤ አስተረኛ ወርቄ ብርሃኑ መሰለ አስራ አንደኛ አበበ መሰሎን ታደሰ አስራ ሁለት ብርሃኔ በቀለ ተክለይ አስራ ዝናሽ ጣሰው መንገሻ አስራ አራት ቀለማ መሰለ ማሞ አስራ መሰረት መሐመድ ሀሰን አስራ ስድስተኛ ሶፊያ መሐመድ ከድር አስራ ገነት በዳሶ ጉዩ አስራ ስምንት ባሶ ቦርሳም አስራ ሪታ መርሻ ንግስት ሸዋርገ ሀይሌ አንድ አበራሽ ዋኩማ ዳክሳ ሀያ ገነት ሀይሉ ገላታ ሃሶስ ሚኪያ አህመድ ፈኮ ሃራት አልማዝ አማረ አቴቦ ሀያ አምስት መሰረት ተካ ተሰማ ሀያ ስድስት በቀለች ገብሬ ወንዶ ሀያ ሙና ረሻድ አባመጫ ሀያ ስምንት አለምነች በቀለ ኪያ ሀያ ዘጠኝ ተስፋነች ታከለ ዲላ ሰላሳ አስቴር ተስፋዩ ኢታ ሰላሳ ዙሪያሽ ሁሴን ሀሰን ሁለት ሲዊት ሀይሌ አረጋዊ ሰላሳ ት ቤተሌም ብርሃን ሙክታር ሰላሳ አራት አበበ በቀለ ዲቃ አምስት ሙሉ ወርቅ አጎ ሄሎ 36 ሰዋረግ ብርሃን ገዳይ እነዚህ ስድስት ልጆች ጉዳይ ነገር ግን በጊዜው አልተገኛችሁም ማለት ነው ታች ስለዚህ ከዚህ በታች ስማቸው የተጠቀሰው ዜጎች ወደ ሀገራችሁ ለመሄድ ጉዳያችሁ የሚመለከተው የመንግስት መስሪያ ቤት ፍርድ የተሰጠ መሆኑን በድጋሚ የገለጽን ሲሆን በተባለው ጊዜ ባለመቅረባችሁ አሁንም ለመጨረሻ ጊዜ በቀጣይ አስር የስራ ቀናት ውስጥ የኮንስላው ጄኔራል ጽፈት ቤታችን ሶስተኛ ፎቅ ቢሮ ስምንት ቁጥር ቀርባችሁ ለቀጣይ ጉዞችሁ እንድትዘጋጁ እያሳሰብን በእነዚህ ቀናት ውስጥ መገኘት ካልቻላችሁ ጉዳዩ የሚቋረጥ መሆኑን ለማሳሰብ እንወዳለን ይላሉ ስለዚህ ሁላችሁን በቦታው ተገንታችሁ ጉዳያችሁን ጨርሳችሁ ወደ ሀገራችሁ እንድትሄዱ ወደ ሀገራችሁ እንድትገቡ ሁሉም ይህን እየናፈቀ ነው በእውነት ሁሉም ሰው አሁን የሚጠይቀው መቸ ነው ምዝገባ ያለ መቸነው ነው ምዝገባ ያለ ገና ያልታወቁ በቤት ውስጥ ጣፍ ነው ያለ እህቶቻችን አሉ እያለቀሱ ያሉ ኢምባሲ እንኳን እንደሚመጡ ቁጥር የሌላቸው ኤምባሲ ቁጥር እንኳን የማይችሉ ሌሎ እንኳን ስልክ የሌላቸው ካለምንም ስልክ ብዙ አመት የተቀመጡ ካለምንም ደግሞ ብዙ አመት የተቀመጡ እህቶ ያሉ ተዳፍ ነው ያሉ ጭራቸ ወደ ኤምባሲ መቀበያ ቃታቸው ሰው ያላያቸው ቤት ውስጥ አሉ ና እያለ ነው ሰው ውር የሚለው ስለዚህ እናንተ ደግሞ ይህን ተጠቅማቸው ወደ ሀገራችሁ እንትገቡ ነው ይሄ አንዴ ከተቋረጠ ከባድ ነው ለእናንተ መቸም ቢሆን ያትገቡ ማለት ነው ስለዚህ ህን ተጠቅማቸው ወደ ሀገራችሁ ግቡ ነው የምለው እና ብዙቶቻችን አሉ አሁን ጥሩ ስራ እየሰሩ ነው ነገር ግን ብዙቶቻችን አሉ ገና ይቀራለኝ ብዙቶቻችን እያለቀሱ ነው እና ገና ብዙ የሚቀር ነገር አለን የምለው ስለዚህ ደና እንደምሰሩ ሌላም ደግሞ ከዚህ ተጨማሪ ገራሚ ስራ እንደምሰሩ ተስፋ እናደረጋለን ሁላችሁንም ደግሞ በእኛ በጉጉትና በተስፋ እየጠበቅነ ነው አሁን ሁሉም እህቶቻችን የሚፈልጉት ምዝገባ መቼ እንደሚጀምር ና እህቶቻችን ወንድሞቻችን ምዝገባ መቼ ነው የሚጀምረው የሚል ብዙ ሰዎች አሉ ወይም ደግሞ ብዙ እህቶቻችን አሉ ስለዚህ ምዝገባ በቅርብ ጊዜ እንትጀምሩ ልንስንን በታተና ጥሩ ስራ እየሰራችሁ ነው ቀጥሉበት በዚህ አጋጣሚም ደግሞ ብዙ እህቶቻችን ተዳፍነው ያሉ አሁንም አሉ ስለዚህ እነሱ ደግሞ እንዴት ነው እናንተን ማገኘት የሚችሉ እንዴት ነው ስልክ የሌላቸውን በእርግጥ ስለዚህ ስልክ የሌላቸው ሰዎች እንዴት መሆን እንደሚቻል ይህ ግዴታ መታየት ያለበት ነገር ነው ለዛሬ የነበረኝ መረጃ ይሄን